ሁሉም ራቀኝ። ጓደኞቼም በፊት እርጉዝ ሳሎን በፊት የሚያጫውትኝ እንትን የሚሉኝ ሁላ ሁሉም ራቁ። የፍቅር ግንኙነት ነበራችሁ? የፍቅር ግንኙነት አልጋ ምናምን እየከፈለ ምናበር የሚያሳድረኝ ብዙ ሰው ልክፍት ነው ምናምን ይሉኛል ማለት ነው። እኔ ደግሞ አላምንም። እንደዚህ ለድርጅት ልስጥ ብዬ ነበር እንደወለድኳቸው ማለት ነው። ብዙ ሰው ሰፈር ውስጥ ስጭን ብሎኝ ነበር። አልሰጥም አልኳቸው። አንዱን ሳጠብ አንዱ ያለቅስብኛል። እንዴ ላንሳው በቃ ሰውም ያዙልኝ ስል ሁሉም ሰለቸ። በቃ የመጀመሪያ ጊዜ ሁሉም ስለሚጓጓ መንታ ልጅ ጓደኞች ስለሚጓጉ ይዙልኝ ነበር። የልጅሽ አባት ቤተሰቦች ጠየቁሽ? አልጠየቁም። አርፋለች እናትሽ ምናምን ነገር ሲለኝ በጣም እንትን ደነገጥኩኝ። በቃ ራሴን መቆጣጠር አልቻልኩም። አባታቸውስ? እንደ አጋጣሚ ቃሊቲ ሞልቶ ወደ ሸዋሮ ቤት ልከውታል ምናምን። እንኳን ደህና መጣችሁ። እንኳን ደህና ቆየ። እንዴት ነሽ? እግዚአብሔር ይመስገን። ሁለት መንታ ልጆችን አቅፈሽ ነው የመጣሽ? አዎ። ተዋወቂልኝ እስቲ። ስሜ ሰብለ ጌታቸው ይባላል። እድሜ 18 ነው። የምኖረው ጎጃም በረንዳ አካባቢ ነው። አልጋ ተከራይቼ ጎጃም በረንዳ አካባቢ ነው እነዚህን ሁለት ልጆች ይዤ የምኖረው እና አሁን ላይ ችግር ሲመጣ ጊዜ ነው አማራጭ ሳጣ እዚያ አንቺ ጋር የመጣሁትኝ። ሰው ጠቁሞኝ ነው የመጣሁትና እነዚህ ልጆች ስበላ ነው ማጥባት የምችለው እና ምንም ወልጄ እንኳን የሚያርሰኝ ሰው እንኳን ሁሉም ራቀኝ። ጓደኞቼም በፊት እርጉዝ ሳሎን በፊት የሚያጫውትኝ እንትን የሚሉኝ ሁላ ሁሉም ራቁኝ። በሶስት ቀኔ ነው የተነሱት ከወለድኩኝ። እስሽ ነበርኩኝ። በሶስት ቀን የተነሳሁኝ እያመመኝ ተነስቼ ከዚህ በፊት ብር አግኝቼ ነበረ በእሱ አጃ ምናምን ገዛው። እሱን እንኳን አፍርቶ የሚሰጠኝ ሰው አጣሁ እና አሁን ላይ እንደምታይኝ በቃ ሁለት ወራቸው ነው እነሱ ከተወለዱ። እንደምንም ተፋፍጌም ቢሆን ከጎረቤትም ሆነ እየጠየቅኩኝ ምን እያልኩኝ ነው እስካሁንም እናንተ ፊት ጎናችሁ ለመቅረብ የቻልኩት እና ሁለት ወር ሙሉ በቃ እንደዚሁ ሰው እያመጣልኝ ሰው እየጠየኩኝ ካጣሁን ብርም ለነሱ ፓምፐርስም ከሰው እየጠየኩኝ ምናምን ነው እየገዛውላቸውም ያለሁት። አማራጭ ሳጣ ነው እዚህ የመጣሁ። የልጆችሽስ አባት የት ነው? በትዳር ነው የወለድሽው? እንዴት ነው ቤተሰብሽስ? እናት አባት አሉሽ? እናቴ የለችም፣ በህይወት የለችም። ከአክስት አለችኝ እዚሁ የምኖርበት ሰፈር ውስጥ እና እርጉዝም ስለነበርኩኝ ያው እኔ አቅም የለኝም እና ያማታል አክስቴ ማለት ነው። እና ባላላት ባልየውም ያማዋል። እሷም የአስም በሽተኛ ታማሚ ናት እና አቅም የለኝም። በጎረቤትም ማስጠየቅኩኝ አቅም የለኝም እኔ አለች እና እኔና እናቴ ከቤት የወጣንበት ምክንያት ከእሷ ጋር ተጣልታ ነበር እና እህትማማቾች ናቸው። ባለመግባባት ተጣሉ ማለት ነው እና እናቴ ወጣች ከቤት እና ፊት ለፊት አልጋ የምታከራይበት ቦታ አገኘች እና እዛ ገባች እና ከእኔና ከእናትሽ ስትለኝ እኔ እናቴ ነው የምመርጠው አልኳትኝ። ከእናቴ ጋር አንድ ላይ ወጣን። ከዛ ከወጣን በኋላ የቤቱ ባለቤት ሚስት አለች። ከእሷ ጋር እንዳጋጣሚ ተጣላን። አክስቴ ጋር ለምኛ ትግሯ ላይ ወድቄ አስገባችኝ አክስቴ ማለት ነው። ከዛ እናትሽ ታማለች ነ ብለው ጎረቤቶች ሁላ ሲጠሩኝ አክስቴ ጋር እንደገባው ማለት ነው ሲሉኝ እየሮኩኝ ሄድኩኝ ማለት ነው። እና ሌላ ጊዜ ልብስ አጥባ ልብስ የሰው ልብስ ነው የምታጥበው። ሌላ ጊዜ ልብስ አጥባ ወገቤን ጨጓራዬን ነው የምትለኝ ሌላ ጊዜ ማለት ነው። ሌሊት ሌሊት ላይ እንደዛ ነው የምትለኝ። እና ጎረቤትን ስጠይቅ ምናሉኝ መጥቶ ቆሻሻ ደፍታ ስትመለስ ወደቀች አሉ። ፎቅ ላይ ነው አልጋ የምታከራየው። እና ብዙ ሰው ልክፍት ነው ምናምን ይሉኛል ማለት ነው። እኔ ደግሞ አላምንም እንደዛ ሲሉኝ አላመንኳቸውም። ከዛ መጨረሻ ላይ ሐኪም ቤት ሄደች ምናምን በሽታው ምናምን ታጣ ምን እንደሆነ ማለት በቃ ጣላት። አፏን ተሰርስር በድን ሆነች። ከዛ እኔ አልቻልኩም እንደዛ ሆናብኝ ስለማታውቅ እንትን አልኩኝ ማለት ነው። ከዛ ሰው መጣ ምናምን ነገር በመኪና ወሰዷት ምናምን ጤና ጣቢያ። ከዛ ጤና ጣቢያ በጣም ከባድ ነው ምናምን ነገር አሉና ወደ ራስ ደስታ ወሰዷትኝ። ከዛም በኋላ ፈርም ያሉኝ እኔን ለምንድን ነው የምፈርመው ምናምን። ዶክተሮች ሁሉ ተሯሩጧል ማለት ነው ደንግጠው። ስንት አመትሽ ነበር አንቺ የዛኔ? አሁን ከሞተች 2 አመት ከምናምን ኖሯ ነው 15 አመቴ 16 አመት እንደዚያ ይሆነኛል። ማለት ከ18 አመት በላይ ያልሆነ ሰው ለሀላፊነት ይበቃል ወይ ብዬ ነው።
فرمي من عم نالي بق أدنى قط أول الناس ودكتوروش فرس سنتامت شنو لما لا تنتن على لهم فرمي علي كهك ستيلج كان بيركنينا فرمي سنين قام من عم سلاك شو فرمي من عم نجاراني يا تقال كوتشو زيجا فرم فرم تزمي بي كذا مالا كوموست من عم نجاب كذا تصنوه ممال أكسجين من عم دزه هنا يتشسل مالك بق عليك أسكن بيت عم مالسنا لمن أقارين وجبين متلوع تنكتنش ديك أولا مشالو أنواني ماك عند زهونا بيني أتاكم بعدين ونشونا من لقى كذا مش أنا شالي أكيد موشون دنا أنا سلاج ويا إن شاء الله كولم دنا أنا تدنا اللي شونا من لقى رنا عاد أجاب كات إنه مو معن دوت عشان متجابي بتكفلنا الزاك كفل سكت جابا قوقو لا من الزاك في اللي جابا شو مجب من عمل تعمل شلا تعرف تعوش تعرف شو من الزاك سايت شو سويت أيه كسايك كان له كذا هيركينز أمر من عمل جيلات هيركين كذا بك على الشالات زي كام نام كأبا ومنام نجار على الشالات على منام نجار الناس دهنا ناتي الدنيا بس هم من طعمه تشتبر بيت يا عكس تيوان متو عارف هالك منام نجار كأسك أسون كان كل فاشن عارف هالك ناتش منام نجار سيلين بتعم من تدنا قط كين بك راسين مكوت عتر على شاسكم بك عبد شان ديس نو ناتش ست موت ديس نو ميارقش متو ينو نجار درك أنا متو لا من دزا هنا ما تاك ما يلتاس بس وسي موت بيش እንዴት ነው የምትሆኝ? እና እናት እናቴን ስላጣው ነው እንደዚህ ምሰቃየው እሷ ብትኖርልኝ ኖሮ እንደዚህ አልሰቃይም ነበር ልብስ አጥባ በሰፈሩም ትታወቃለሽ ልብስ አጥባ ምን ብላ በቃ ሳውም ይወዳታል እዛ ሰፈር ውስጥ ስለ እሷ በእሷ ለእሷ ሲሉ ነው ወልጄ እንኳን ምግብ እያመጡልኝ አሉት እንጂ እኔ ለነሱ ምንም ይሆንኩላቸው ነገር የለም እና እንዳጋጣሚ ሞተች እኔም አክስቴ ጋር በሆነ ነገር በቃ ባለ መግባባት አለ አይደል ያው የሆነ ነገር ስንጣለ የሷን ስም ስታነሳ ምናምን ትረፍበት ምናምን ደግሞ ውጪ ምናምን አምስትልኝ ልጅነት ነው ወጣሁን በቃ ልጅነት ይወጡ መዝናናት ወጡ ነፃነት ያለ ምናምን ነበርም ይመስለኝ ማለት ነው ከቤት ወጣሁን ከቤት ስወጣ ይሄ ያልኩሽን የሱን የታወቁት መቼ ነው እናቴ ያለሽ ነው የታወቁት ልጅ የቱን ማለት ነው የልጅሽን አባት የልጆቼን አባት እናቴ ሰዓት ሞት ነው የታወቁት ከዛ ወጣሁን ያለውን ነገር ነገርኩት ቤትሽ ቤት ቁጭ በይ ሂጂ ግቢ ብሎኝ ነበር አራት አስገ ባኝም ቤት አታስገባኝም በጣም አናድጃታለሁ ምናምን ነገር አልኩኝ ከዛ እሱም በቃ ጨከነብኝ ወነሳት ላይ ወነሳት ደግሞ አሳዘንኩት መሰለኝ እሱ እናቱ ጋር ይዞኝ ሄደ ማለት ነው እናቱም ደግሞ ጥሩ ገቢ አይደለም መታገኝ የፍቅር ግንኙነት ነበራችሁ አዎ የፍቅር ግንኙነት አልጋ ምናምን እየከፈለ ምናምን የሚያሳድረኝ ከዛ እንዳጋጣሚ በቃ ፍቅር ምናምን የሚባል ነገር ጀመረን እናቱ ጋር ወሰደኝ ወዲያውኑ እሱ ጋር ሁላ አላሳደረኝም እናቱ ጋር ነው ወሰደኝ እናቱ ጋር ወሰደኝ ከዛ መጨረሻ ላይ እናቱ ጋር አንድ ወር ነው እንደዛ ከተቀመጥኩ በኋላ አመመኝ ማለት ነው እናቱ ጋር ሲያመኝ ምን ነሽ ነው ምናምን ነገር አለች ከዛ እንጃስ መልሰኛል እንደዚህ ያረጋኛል ምናምን ስላት የሆነ ሰዓት ላይ መጨረሻ ላይ እንደዚህ ያለችኝ እኔ አቅም የለኝም እንደምታይ በሱ ዘር ነው እነዚህ ልጆች እናትየው የወለደቻቸው ወንድና ሴት መንታ ናቸው እና እኔ አቅም የለኝም እንደምታይ ደግሞ ሁለት ልጅ ነው ማሳድገው እያየሽኝ ነው ምንም ገቢ የለኝም ሰው ያመጣልኝ ሰው የሸጎጠልኝ በሸጎጠልኝ ብር ነው የምበላው ምናምን ነገር ስትለኝ ቀስ ብዬ እጄ ለእሱ አስረዳሁትኝ ከዛ አብረን እየኖረን ከዛ የሆነ ሰዓት ላይ በአራት ወር የዛኔ ነገርሻለሁ አይደል በአራት ወር ከምናምን እንደዛ አካባቢ በቃ ተጨቃጨቅን ምናምን ነገር አንተ ለኔ ካላሰብክ ምናምን አምናምናል እርጉዝ ነበርሽ እርጉዝ ነበርኩ የዛኔ አራት ወር ምናምን ደም ፈሰኝ ምናምን ነገር አኪም ቤት ሄደን ምናምን የዛን ስቃይ አይቶት ነው መሰለኝ እንትን ያለው ከዛ ተጨቃጨቅ ምናምን ነገር በዛው እንደሄደ በቃ እየጠበቅኩት ነበር አልመጣም ውጭ ጓደኞቹ ጠይቀራ ላይ ነው ምናምን ነገር ከዛ በነገተው መተ ጓደኞቹ ከተጣላችሁ ንገሪን ምን ብለሽ ነው ምናምን ሲለኝ አላ ለኔ ምንም አላልኩት እንዴ ብየው እንዴ በዚህ ምክንያት ነው ምናምን ነገር አልኳቸው ከዛ በነገተውም ጠበቅ ነው የሚውልበት ሰፈር ሄዱ ጓደኞቹ አጡት አማራጭ ሳጣ በቃ ሲርበኝ ሲጠማኝ ነው ምንተኛበት ማልጋ ሰውም ለኔ መክፈል ሰለቸው ሰው ያሰባሰበ ነበር ለልጅቷም የሚሰጥልኝ ሁሉም ሲሄዳ ጠገባቸው ሌላ ጊዜ ሰላም ሻውን ዝም አለኝ ሁሉም ሰለቸው በቃ ለኔ መክፈል ብር ምናምን ነገር ይሄም የሆነው በእናቴ ምክንያት እናቴን ስለሚያቋትም ነበር ላለመጨከም ብለው አሁን ግን ሁሉም ስልችታለ በቃ የሚሄድበት ቦታ ሲጣፋኝ እዚያን ጭጋር በቃ ፊልፍትሽ ደፍሬ ለማቆም ተናልኩ
እናትነት እንዴት ነው? እንግዲህ መንታን ይወለድሽው? አዎ ከባድ ይሆናል ብዬ አስባለሁ። አዎ አይደለ? ያው እግዚአብሔር ስጦታ ነው ግን ያው ይሁን እስኪ ለበጎ ነው። እነዚህ ልጆች ነገ አድገው ያሳልፉልኝ ይሆናል ለኔ። ብዙ ጊዜ ይገርምሻል የመጀመሪያ ጊዜ እንደወለድኩኝ ያው ልጅነት ነው የመሸም የልጅነትን ነገር ታውቂዋለሽ ለድርጅት ልስጥ ብዬ ነበር እንደወለድኳቸው ማለት ነው። ከዛም በኋላ በቃ እንደዚህ ያደጉ ሲም ብዙ ጊዜ ብዙ ሰው ሰፈር ውስጥ ስጭን ብሎኝ ነበር አልሰጥም አልኳቸው። ገና ከሁለት ወራቸው ነው አይደል? እኮ ቢሆንም ያሳሳሻል። አዎ ያደጉ ስትይ ትልቅ ልጆች ይሆኑ እንዳይመስል ብዬ ነው። ስለሽ በቃ እንደዚህ የመጀመሪያ ጊዜ ማራስም ስለነበሩ በቃ አንዱን ሳጠባ አንዱ ያለቅስብኛል እንዴ ላንሳው በቃ ሰውም ያዙልኝ ስል ሁሉም ሰለቸ። በቃ የመጀመሪያ ጊዜ ለሁሉም ስለሚጓጓ መንታ ልጅ ጓደኞቼ ስለሚጓጉ ይዙልኝ ነበር። አሁን ጠብቁልኝ ሽንት ቤት እንኳን ለመሄድ ራሱ ጊዜ የለኝም። እንዴት እየኖርሽ ነው አሁን? አሁንም በቃ ቤት አለሽ ማለት ተከራይተሽ የምትኖሪበት ቤት አለ? እምከራይበት ቤት ነበር። አልጋ ነው ወይስ ቤት? አልጋ በቀን በቀን አሁን የ77 ብር ከፍዬ የምኖርበት የመጀመሪያ እዚህ እንደመጣው የምኖርበት ቤት ነበር። እና ያቺ አልጋ ቢያንስ ከዚች እስከዚች ብትሆን ነው። እና እነሱ ለነሱ ማይበቃም ለኔም ተመቻችቶ አይደለም ምተኛበት። እና አንድ ጓደኛ ነበረችኝ እኛ ግቢ እኮ አልጋ አለ ምናምን ነገር ስትለኝ እዛ 100 ብር ምናምን ይከፍሉልኝ ነበረ ሰዎች ማለት ነው። እና አሁን ቅድም እንዳልኩሽ አሁን ሁሉም ሰረቸ ሁሉም በቃ እንትን አለኝ ምናምን ነገር አሁን ያመስቀን ነው ምናምን እኛ አስፈር እግዚአብሔር ይስጥ አቡሽ የሚባላል ያምስቀን ነገርዮ ምናምን እየተመላለስኩኝ ምናምን አናገርዮ ያምስቀን ከፈለልኝ ትላንትና። ቤት ማለት አሁን አልጋ ይዞ ልጅ ይዞ ከባድ ነው። በጣም ከባድ ነው። ልጆችሽ መታጠብ አለባቸው አስፈላጊውን ነገር አንቺ መመገብ አለብሽ። ይሄን እንዴት ነው መታደርገው? አሁን በቀን 100 ብር ያው እየፈረድኩ አይደለም ግን ቢያንስ በቀን 100 ብር ማለት በወር 3000 ብር ነው አይደለም? በዛ ዋጋ ቤት ኪራይ አይገኝም? እሱማ ይገኛል ግን የመጀመሪያ ጊዜ ክረምት ነበር እና ደላላ ምናምን ሳልወልድ በፊት ደላላ ታገኛለሽ እዚህ ቦታ ይጂ ብሎ ሲሉኝ ሄድኩኝና ደላላ ሳጠይቁኝ በዚህ በክረምትማ ቤት አታገኝም ዝናብ እንኳን ቢገባባቸው አይወጡም ማንም ሰው አይወጣም አታገኝም ምናምን ነገር አለኝ። ስልክ ቁጥሩን ያስኩት ስልኩ ከዛ በስልኩ ስደውልለት አረ አላገኘም እያፈላለኩልሽ ነበር ግን ምንም የለም በአብዛኛው ወንድ ላጤ ነው የሚፈልጉት ምናምን ነገር አለኝ። ከዛ በቃ ተስፋ ቆረጥኩ እዛው በቃ ሰውም እየከፈለልኝ ምናምን ነው እስከ ድረስ። ከዛ ወለድኩኝ ሄጄ እንኳን ለመጠየቅ ጊዜ አጣ። ማን ማን አልሻቸው የልጆችሽን ስም? ሳዶርና አላዶር። ሳዶርና አላዶር። ቅድሜ የተወለደው ማን ነው? ክብደታቸው ምን ያህል ነው? ይሄ 5 ይሄ 4 ነው እንደዛ አካባቢ ነው። አሁን ነው ወይስ የወለድሽ ሰዓት? አይ የወለድኩ ሰዓት ሰው ነው። የወለድኩ ሰዓትማ ኪሏችሁትን 2 ምናምን እንደዛ ነው። ትንንሽ ነበረ። ጤናቸውን ደህና ናቸው? ደህና ናቸው። ጤናቸው ምንም ጤና እንደወለድኩኝ ለሊት ላይ ነበር የወለድኩት። በነገታውን የወሰድኳቸው እንደነጋ ጠዋት ላይ ጤነኛ ናቸው ሰጃቸው ምናምን ተብዬ የወሰድኳቸው። ተመስገን። አሁንም ጤነኛ ናቸው። በጣም ትልቁ ነገር እሱ ነው። አዎ ጤነኛ ልጅ ማሳደግ እግዚአብሔርንም ስለምን የነበረው ጤነኛ ልጅ ስጠኝ። አዎ እውነት ነው። እንግዲህ ጠንከር ቢሉልሽ ምን ለማድረግ ታስቢያለሽ? ልጆችሽን በምን ማሳደግ ነው የምታስቢው? መቼም ገና ልጅ ሆነሽ ኃላፊነት ተሸክመሻል። ባንዴ ልጆች እናት ሆነሻል። አዎ እኔማ ብዙ ማለት ድርጅቶች ፈልጌ ነበር እና እንደዚህ ሰው ሳጠያይቅ ምናምን ቢያንስ እንኳን እኔ የሆነ ስራ እየሰራው እነሱን ለሰው ሰጥቼ ቢያንስ ለድርጅትም ቢሆን ሰጥቼ እስከሚጠነክሩልኝ ሄጄ እያየው እስከሚጠነክሩልኝ ድረስ ቢይዙልኝ ከዚህ የሆነ ብር አጠረቃቅሜ እየሰራው አጠረቃቅሜ ከጠነከሩልኝ በኋላ ወስጃቸው ቢያንስ ባሳድጋቸው ነበር ሀሳቤ ነው። ለምን አሁን ላይ ብዙ ነገር አለ። ያንን ፓምፐርስ አለ አንድ እኔ ካልበለው እነሱ መጥባት አይችሉም ብዙ ነገር አለ። እና ቢያንስ እኔ ላያቸው የምችልበት የሆነ ድርጅት ቢያንስ እየሰራው ማሁን የሆነ ጊዜ ምን መሰለሽ እንትን ጀምሬ ነበረ ድንሽ ሳንዱች ሻይ እንቁላል ጀምሬ ከልጆቹ ጋር አልመቻለኝ ተውኩት አንድ ቀን ሰርቼ ማለት ነው። አዎ አሁን ላይ ከባድ ነው የሚሆነብሽ። ብርድ አለ ውጭ ላይ ማታ ማታ እሱን ፈራው። ስትንቀሳቀሽ አሁን እንዴት አድርገሽ ነው አንዱን አዝለሽ አንዱን አቅፈሽ
أستني تشرب منامن كونا ما سازلين سو منامن دزيا قط أمي منام نيجيني على ما سازلين سو كليل دمو هينيون تكل اللارجي هتل كسلونا دزيا بزيا بكل أكفونا هينيون دزيا نسجي دزيا كفين دزيا زرتشل أكن كوجنا يهول التورس على ما زل هون أيشيل ما دل أيش أن اللي بويش أن كو السما أيش أن قالجن ولا تمس على كسبين من لادرك عندنا زل الله قرن قط أمي عندنا كفوالا كذا خسر ده كيك أولا هينيون عط بتشي خستينج أولا هينيون عرتشي عط بتشي خستينج أولا لاليس لاليس فات سمون كلفة مبال نجاريلا ولا تمسي عليك سنو ما أدرت كبار نبرقت بتشا هونو من تالج يلي جيش عبات بيت سوتش تيجوش على تيجوني مولدشني أو كارلو مولدين على هيجينا برا يونايز كذي ما شيلتنا سامن تنام لونين يال كيد جوتشيني زش ولتون جوتشين كأند قوات دنيا نبرتشنا تربي كزيني توه قوات أكيرجين دزين دزين نام بيجي نجريات الشم نام نارتشين زي سلام مكابرنا تعلنتشو ناتي يوم مالتنا الناس شعاري تكون سهيد بيت هست أبك أنا ويهيرتشو مالتنا لجوتشو تمرتنا تشو هذا ما يدالش سلام متأيك نام نجرالي هل تجنان يشو أنا بزوج الرجيم من دالات يا عالنجار تشاتشوم من زهر تقعدين وتشام نام بيت أم قرر ما تشوم سهاي واتشوم نام يلاش من تاد السلال من عالنجار يالي بقى لما عالنجار على ورا تشاتشوم رجال لين دزي من عم بلا على ورا تشاتشوم عبات تشوم سر بيت نوالشي سر بيت هيدش تيجي كشو تاوك علش ويس بيت أم سلة نام تركبت على مولدي شنو سيوكا؟ مولدي هنا جروتا ودنيو شنو جروتا؟ من دنا برميسارا؟ سو كافر من عمنا برميسارا؟ يمن كافر؟ اسكو مكسيكو يسالك كافر؟ اوه ابي مجمرة لي لاسرانا برميسارا؟ انا يونس عتي ودنيو انا ورشو من عمنا جرنا زي كان تجار بسارا عند زين زيالكو ودنيو مكارو من عمنا جر كذا كسكر من مصر جمرة قادم وتشون ستيك عشوا تحصلوا لو كذا كودا بقولون الجرون كشوارو بيت من عم نجار ندقت أميك على تيمولت ولا شوارو بيت لك أو تعرف نعم أنت أيك وعند عندك هي نسيت سامي لبشي كربلو تال ما لا تايا وتقولون يا تفان بري مثلا ينجم بتنار رجيب بس نبرة بك باند عندنا جارو شو نعمل أون هنا من ملكة تملكاش من اللي أجزش تفلق يالش. يا أون دي أجزين ما فلقة وأون كده من دالكوش بق أنا زيل روش بيانس سكميت أنا كرولين درس يونا سام يا أجزين سو بينور كزاني بام بقول نجي سر وسرا برياس كمت كوسان تيم فران كمل من ياس كمت كون جات راك أم كون النزيل روش كات أنا كرولين بوهلا بق أنا تنبل بق. يهين النوم ما سببك. لا رجوت شو ما أنتي نشكر بكو. كانت بلاي ما نميلة. أنا نكر ما ده إن دزي سلو شيء يا يوا شو يركني يا. أي. شو منا من نجار. إن دزي أنا بربك على سب كنت نام بيك على شو بنيسم. أي هين إن قدي دمنم تبرتش بكا بابيش ميجنيو. تلالك سوتشن نديت نو يالش يد أيكش أنتي نشين جيلي جوتشن أنت ما درجال لبش حصل لفو مستات. أنا أقول لك أنا مكنياتهم زاري ست شاتشون زاري ألتن كباكب شاتشون لجوج نجا مدايقم كبار سلوه نجن يتلع يدرج سوشلي لنوري چلالو دقاف ليادر قومي چلو عانچو غاري يالو لجوجش دقاف ليادر قومي چلو لنورو يچلالو يشجر انفو ميديا تكتاتا يوچم انجدي بيانس لجوجش تنكرس كيلو درس أنتم بلتش ما تبغون ده شيء، إنني جاك لوشن قدي منم، قدرزي مدرنم قبل يوم التوعد اللوم، مالت إنك بكابي أسفل لقاتشوال، سلازي هن هنن ميردو سوتش عجزوش على بياس بارلو، لتتجيب بتم متشي وندو ترفق في المي اللاتشو الزهونش، يبي كراي سات تصبي منور تشيلش، بلوم لياست أقومي شلو كارلو، هيم تلك الجزانو. لما نيوم جن قدي لجوش تلك على في النتوش ناتشو يجزابيرم بركة توش يجزابيرم ست قطاوش ناتشونا هي النية على جنية
سنتاله سلازي بهونو نجر تمس جنبلش انت نادرجي اني انقدي اهوني علش بتن هوني تايتن انني انجاك لهاز عن نتيزش كالبلش ما تباتات جيم انني هز عن نتدى مولاس الدستور تقطنين نادوثنا ماغنيت يالي باتشو تجماري مقبن قوام من مقبن ميشلوت كاس الدستور بوهالانا وناك زابيري مسكنت اينا نالجوش نياقن يشو تلك نجر نهي تلك كمن من نجار بلا يلجوش تينا واو سمعت اين نتاكلو وانو ميسلقات اينا كليلا تشوي بلاتا لانج تيك اينا ميوان بروش وزالا ينين بچين مي يمكو هالو للش قرطو لاند لجم سوي اسفل لقوات او ناتناو سلازي تلقو نجار السوناو انجديني بو هلا في النت با كندا ادمنتن منورو اتوبياويان دقاف لم يسفل لقاتشو بنان تبكل دقاف عدر قبلو كلاكوت جنزب أصر شي بالرأس تلال لفلش عالهوين بيانسجن بيت كراي ما جينتش منور كتشالش ويم الزام هونش بيهون نقروشين ما مشاشت اندتشي لمن نشام انديهون ينسون تلقو ينسو علاما بتككلي تشجر سوغار جنزبون دي درسنا ونان داينش انجدي ما تشجرشنا سلطة ردانو أصر شي بر ترانسفر النادر قالن ليلوش لياقزوش لميشلو سلكشن النايب عن كاكاونت شن نجارين. بات أمام مسحقنا لهم لم تبات نور منو النبر بات أمام مسحقنا لهم زي أبي رستل. سلكشن نجارين. سلكين شو تقول بات؟ ممكن قاعدين هنا سيموني أو تأكلين تجامي ما صرت أكل على الأرض نجاريات. منو شاد شو سلكون؟ رأى سلك شجرين أكبر شاد. كيف أنت برشاد شو؟ سدست شبر كيف انت برنا برسلكو؟ يا سوات شسو سمتو كيف عم تتشكزاش؟ ساوي لك اللي نبارا كاوجي؟ اوكي زكي بروغرام ليك اقرب شبو هلا؟ ساوي لك من يالبر تلاكلش؟ ياو يتو السنة لقنزم نباري تلاكلين كساودي یون سویی دو برولی نبرد زنی ده تک آرز کوی مالات تازه لکلی نیستو من یه لبر لکلیش سو سواد تشم نبرد زه کابینی لکلی لکیل شالو لوا علم نبرد لکلی لا مسکن مالات نه ملکام انگریک زابیری دانش کودرشن زیروزد سامانسوس زیرو سواد سلسلة ست أناند أندش أربعة زدي زيرو سبات أسرارات زيرو أربعة ولد